ጤና ይስጥልኝ ተመልካቾቼ። ዛሬ ሽላችሁ ቀረብኩት በመጥበሻ ጋግሬ ለልደት ካዘጋጀሁት የሬምቦ ወይም የቀስተ ደመና ከለር ያለው የኬክ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሉን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ኬኩን ለመስራት የተጠቀምኩት 4 ኩባያ ዱቄት፣ 5 እንቁላል፣ 1 ኩባያ ወተት፣ 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 1 ሾርባ ማንኪያ ቤኪንግ ፓውደር እና 1 ሾርባ ማንኪያ ቫኒላ ናቸው። በመጀመሪያ እንቁላሎቹን በማሽን መታቸዋለሁ። በማሽኑ በደንብ ካዋሃድኳቸው በኋላ ስኳሩና ዘይቱን አስቀባና በደንብ አዋሃዳቸዋለሁ። ዱቄቱ ላይ 1 ሾርባ ማንኪያ ቤኪንግ ፓውደር አስቀባና እነፍቼ ነው ማስቀባው ዱቄቱን። ዱቄቱ በውስጡ አየር ይዞ ኬኩ ንፍት ብሎ ፍርፍር እንዲለልን መንፋት አለብን። ዱቄቱን ወደ ውህዱ ላይ ሳስቀባ ግማሽ ግማሽ አድርጌ ነው ያስቀባሁት። መጀመሪያ ግማሹን አስገብቼ አዋህጄ ከጨረስኩ በኋላ የቀረውን ግማሹን ደግሞ አስገብቼ አንድ ላይ አዋህጃቸዋለሁ። ይሄን ይመስላል በመጨረሻ። ሊጡን በተመሳሳይ ጎርጎድ ባለ 7 ሳህን ላይ እኩል አድርጌ ከፋፍያቸዋለሁ። የምግብ ከለር አድርግና አዋህዳቸዋለሁ። ያለኝ የምግብ ከለር 4 አይነት ብቻ ነው። አረንጓዴ፣ ቢጫ፣ ቀይና ሰማያዊ ናቸው። የቀሩትን 3ቱን ደግሞ ቢጫውንና ቀዩን አቀላቅዬ ብርቱካናማ ከለር እንዲሰጠኝ አድርጓለሁ። ቀዩንና ሰማያዊውን ደግሞ አቀላቀዬ ፐርፕል ከለር ወይም የወይን ጠጅ ከለር እንዲሰጠኝ አድርጓለሁ። አንዱ የቀረኝ ትንሽዬ ቀይ አድርጌ የፒች ከለር እንዲሰጠኝ አድርጓለሁ። ሰባቱንም ከለሮች በዚህ መልኩ ካዘጋጀኋቸው በኋላ ኬኩን ወደ መጋገሩ ሄዳለሁ። ለኬኩ መጋገሪያ አነስ ያለች መጥበሻ ነው የተጠቀምኩት። መጥበሻው ሚስ ከሆነ እንዳይዝብን ዘይት እየቀባን ወይም ዘይት ስፕሬ ያደረግንበት እሳቱን ቀንስ አድርገን እንደ ፓንኬክ እንጋግረዋለን ማለት ነው። ኬኩን መጥበሻ ላይ ካደረኩ በኋላ እሳቱን በደንብ ቀንሼ ከ5 እስከ 7 ደቂቃ ባለው ውስጥ ነው ማበስለው።
ሰባቱም የመጥበሻ ኬኮች ይሄን ይመስላሉ። ቆንጆ ነው በስለው ተዘጋጅቷል። አሁን ደግሞ ለኬኩ የሚሆነኝን ክሬም አዘጋጃለሁ። አቃውን አቀስቀዣዬን ያዘጋጀሁት ክሬሙም ቀስቀዝ ብሏል። 473 ሚሊ ሊትር ነው። አንድ ሻይ ማንኪያ ቫኒላ እና አንድ ሾርባ ማንኪያ ደቃቁን ስኳር አስገባና አዋህዳቸዋለሁ። አንደኛው ክሬም በዚህ መልኩ ሮዝ ከለር ሰጥቼ አዘጋጅቻለሁ። ወደ ሁለተኛው ክሬም ደግሞ እንሄዳለን። አንድ ኩባያ ወይም 227 ግራም ጨው የሌለው ቅቤ አለኝ። ቅቤው ላይ አንድ ሻይ ማንኪያ ቫኒላ አስገባና አብሬ አዋህዳቸዋለሁ። አሁን ደግሞ 226 ግራም ክሬም ቺዝ አስገባና አብሬ አዋህዳቸዋለሁ። አምስት የሾርባ ማንኪያ ደቃቁን ስኳር አስገባለሁ። ስኳሩን ከፈለጋችሁ እናንተ ከፍም ማድረግ ትችላላችሁ ወይም ቀነስም ማድረጋችሁ መስራት ይቻላል። ኬኩን ዲኮር ለማድረግ ሄዳለሁ።
ኬኮቹን አንዱን ባንዱ ላይ ያደረኩና ክሬሙን ያደረኩ አስተካክላቸዋለሁ። ኬኮቹን በዚህ መልኩ አንዱን ባንዱ ላይ ደራርቤ ከጨረስኩ በኋላ ፒንኩን ደግሞ የጽጌረዳ ቅርጽ እየሰጠው ዲኮር አድርጓለሁ። ኬኩ ይሄን ይመስላል። በጣም አሪፍ ኬክ ነው የሆነው። ሰርታችሁ ሞክሩት፣ በጣም ተወዱታላችሁ። ይሄን ይመስላል ለልደት ያዘጋጀሁት በመጥበሻ የተጋገረ የሬንቦ ኬክ አሰራር። አስተያየት የቄካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።